ሰላም ጤና ይስጥልን ውድና የተከበራችሁ የአሽሊ አፕቲው የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ ያልኩኝ እኔ በጣም ደህና ነኝ። ዛሬ በጣም አሪፍና ምርጥ ሁለት አፕሊኬሽኖች ይዤላችሁ መጥቻለሁ። አፕሊኬሽኖቹ ጥቅማቸው ምንድነው ምንለው ካልን ሁለቱም አፕሊኬሽኖች ለኢትዮጵያውያን በተለይ ይጠቅማሉ ብዬ አስባለሁ። እቃ መግዛት ከፈለጋችሁ እቃውን ከነዋጋው እና የምትፈልጉ ሰው ስልክ ቁጥር እዛው ላይ አለላችሁ። በኦንላይን ነው አፕሊኬሽኑን የሚያስተገበ ማለት ነው። አፕሊኬሽኑን ላሳያችሁ ግን ከዛ በፊት ለዩቱብ ቻናል አዲስ ሆናችሁ ሰብስክራይብ አድርጉልን እና ከደሉ በመጥመጣውን የደወል ምልክት በመጫን ኦል በማድረግ ሁሌ የምለቃቸው በየጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ ይረዳችኋል። ወደ አፕሊኬሽኖቹ ልግባ። እንግዲህ እንደምታዩት አፕሊኬሽኖቹ ያው እነዚህ ሁለቱ ናቸው። አፍሮቲ እና አዲስ ሾፒንግ ነው። አንደኛውን ላሳያችሁ። ያው ስከፍቱ እንደዚህ መጣና እኔ ከዚህ ስለከፈትኩት ነው። እናንተ ግን መጀመሪያ ስከፍቱት ቢጠይቃችሁ ነገር አለ። ፐርሚሽን አለው በማለትና ወይ ስልክ ቁጥራችሁን ወይ ደግሞ በጂሜል አካውንታችሁ እንድትገቡ ይጠይቃችኋል። አሁን ያው እንደምታዩት የከፈተ ነው። በጣም ብዙ ስራዎች አሉ፣ ብዙ እቃዎች አሉ። ቤት መግዛት ከፈለጋችሁ ለምሳሌ አሁን እዚች ጋር ቤት ቢሎን በመንካት የፈለግነው አይነት ቤት ዋጋቸው እና የምንፈልገውን ሰው ጨምረ ማግኘት እንችላለን። ለምሳሌ አሁን ቦታ መገኛ ይኸው እዚህ ጋር እንደምታዩት ነው። እዚህ ጋር ማለው እዚህ ጋር መገናኛውን ሁለት ሚሊዮን 200,000 ብር የሚሸጥ ነው ይላል። እዚህ ጋር ደግሞ ኮተቤ 02 1 ሚሊዮን 850,000 ብር የሚሸጥ ይላል። ለምሳሌ እስኪ ይሄኛውን ነው ቦታ ይላል። ቦሌ ቡልቡላ የሚሸጥበት ዋጋ 1 ሚሊዮን 300,000 ብር ነው። እስኪ እሱን ከፍቼ ላሳያችሁ ስለሱ እንዴት እንደምናውቀው። ይሄ በቃ እዚህ ጋር የምንፈልጋቸው ነገሮች አሉ። እዚህ ጋር አሁን ከፈለግን ባለ አንድ መኝታ ቤት ይላል፣ መታጠቢያ ቤት አለው ይላል፣ ቦታ ቦሌ ቡልቡላ ይላል። ስፔሱ ቦታው ደግሞ የያዘው እዚህ ጋር አይታይም፣ ይቅርታ። እዚህ ጋር እሱ ማየት እንችላለን። ኮንዶሚኒየም ሱቅ የሚገኘው ቦሌ ቡልቡላ ተከራይቶ ስራ እየሰራ ያለ የባንክ እዳ የሌለበት ሻጭ ነን፣ ድርድር አለው ይላል። አሁን ይህንን ቦታ መግዛት ከፈለግን ምንድነው የምናደርገው? እዚህ ታች ጋር እንደምታዩት ወደ አስተዋውቂ ደውሉ ምንል ከሆነ ከፈለግን መደወል ከፈለግን እችኛዋን ክሊክ እናደርጋታለን። እሷን ክሊክ አረግናት ቀጥታ ወደ መደወያ የሚያስገባል። ከዛ ቁጥሩ ይኸው እንደምታዩት ቁጥሩ እዚህ ጋር አስገብቶልናል ማለት ነው። ከፈለግን እዚህ ጋር መደወል እንችላለን እና ደውለን ያን ሰው ማግኘት እንችላለን ማለት ነው። ደግሞ በሌላ መንገድ ደግሞ ከፈለግን እዚች ጋር ወደ አስተዋዋቂው መልእክት ይላኩ የሚለውን በመጫን እዛ ጋር ገብተን ሜሴጅ መላክ እንችላለን ማለት ነው። ከፈለግን መግዛት ፈልጋለን ምናምን ብለን ቀጣዩ እዚህ ጋር የምንፈልገው ነገር ጽፈን መላክ እንችላለን ማለት ነው። እዚህ ጋር ሴንድ እንለዋለን ው እንደምታዩት። ከዛ ደግሞ ሌላኛው ደግሞ ላሳያችሁ። ለምሳሌ መኪኖችም ከፈለጋችሁ ው ቤቶች በጣም ብዙ ናቸው። መኪናም ከፈለጋችሁ ደግሞ እዚህ ጋር በመጫን ይቅርታ፣ መኪና ከፈለጋችሁ እዚችኛዋን በመጫን በጣም የተለያዩ መኪኖች አሉ ከነ ዋጋቸው እና ከነ ባለቤታቸውን አሁን ቁጥራቸውን ማግኘት ትችላላችሁ ማለት ነው። ለምሳሌ መኪኖች የሚለውን ልንካው እና ትንሽ ጠብቀዋለሁ። ያው እንደምታዩት የከፈተኝ ነው፣ ሰርች እያደረገ ነው ማለት ነው። ይኸው ለምሳሌ በጣም በጣም ብዙ አሉ እንደምታያቸው ናቸው። በጣም ብዙ መኪኖች አሉ።
ቶዮታ ያሪስ አለ፣ 2000 ሱዙኪ ኬሪ 1.3 ሲሲ ይላል። በጣም ብዙ መኪኖች አሉ። መከራይ ከፈለጋችሁ መሸጥ መግዛትም ከፈለጋችሁ እዚህ ጋር ማየት ይችላችሁ ዋጋዎቹ። ለምሳሌ አሁን ይሄ ቶዮታ 2008 ነው፣ ምርት ነው። እዚህ ጋር እስኪ እሷን ንካትና እንያቸው። ለምሳሌ ይኸው እንደምታዩት 850 ብር ነው የሚከራዩ ይላል። ዛሬ ተለጠፈ ነው እንግዲህ እዚህ ጋር እንደምታዩት ዛሬ ተለጠፈ ነው ይላል። ይኸው እና 2008 ያሪስ ይላል። አውቶማቲክ ማርሻለት ይላል። የነዳጅ አይነት ጋሶይል የተለጠፈለት አሪፍ ይላል። ይሄንም እንደቀደሙ እንዳሳያችሁ መደወል ከፈለጋችሁ እኛም ክሊክ በማድረግ እና ደግሞ ቴክስት መላክ ከፈለጋችሁ ወደዛ ሰው ቴክስቱን እዚህ ጋር መላክ ትችላላችሁ ማለት ነው። እንደምታዩት ለምሳሌ ደግሞ በጣም ብዙ ብዙ አይነት በጣም ብዙ መኪኖች አሉ። እንግዲህ አፕሊኬሽኑ በጣም አሪፍ ነው እላችኋለሁ። በጣም ወድጄዋለሁ። እንግዲህ መግዛትም ከፈለጋችሁ ለምሳሌ አሁን እቺን ታክሲዋን ሊያት እስኪ 1991 ይላል። 390 ሺህ ብር የሚሸጥ ይላል። 1991 ቶዮታ ይላል። 1991 ማኑዋል ማርሽ ይላል። የነዳጅ አይነት ጋሶይል የተለጠፈ መመልከት ስላላችሁ ለምሳሌ አሁን እዚህ ጋር ሌሎች የሚለውን በመጫን ይቅርታ እዚህ ጋር ለምሳሌ በጣም ብዙ ብዙ ነገሮች አሉ። ሳይክልም 4000 ብር ይላል። እዚህ ጋር ሳይክሉ እስኪኒዮ አዲስ ከተገዛ 3 ወሩ ይላል። ሁለቱም ፍሬን አለው። ባለ 6 ማርሽ ይላል። ጭቃ መከላከያ ያለው ይላል። እቺኛዋ ማለት ነው ጭቃ መከላከያ ማለት ይኸው እንደምታዩት እቺኛ ብረቷ ማለት ነው። እና ደግሞ ፊክስድ ፕሪስ ይላል። መደወል ከፈለጋችሁ ፕራይስ ይላል። መደወል ከፈለጋችሁ እዚህ ጋር መንካት ትችላላችሁ። ሌላ ደግሞ ላሳያችሁ። በጣም ብዙ ስልኮችም አሉ። ስፓርክ ሆኑ አሁን J4 ፕላስ ይላል። እዚህ ጋር እንደምታዩት 5500 ብር ይላል። J4 ፕላስ የሚለው ስልኩ ማለት ነው። እቺ ደግሞ A11 ኒው ጋላክሲ A11 2020 ነው። 8200 ብር ነው። ስለሱም ከፈለጋችሁ ስቶሬጅ ምናምን እዚህ ጋር አላችሁ ማለት ነው። 32 ጂቢ ይላል። ስክሪኑ 6.7 ኢንች ራም 2 ጂቢ ይላል። እና 2020 ምርት ነው። ካሜራም ባለ 3 ካሜራ ነው። 13 ሜጋፒክሰል፣ 5 ሜጋፒክሰል እና 5 ሜጋፒክሰል ይላል። በጣም ብዙ አሉ፣ በቃ የምትፈልጋቸው ነገሮች ካሉ ማለት ነው። ሌላ ደግሞ እዚህ ጋር ላፕቶፕ ማለት እንደምታዩ እዚህ ጋር ፒሲም አለ። ደግሞ ሌላም ከፈልጋችሁ ደግሞ ስራዎች ይላል እዚህ ጋር። እሱም በመጫን የተለያዩ አይነት ስራዎች እዚህ ላይ ማግኘት ትችላላችሁ። በተለይ ለአዲስ ተመራቂዎች እና ነባር ተመራቂዎች ስራ በመፈለግ ያላችሁ በጣም በጣም አሪፍ አፕ ነው ብዬ አስባለሁ። እንግዲህ በጣም ብዙ ናቸው እንደምታዩቸው። ለምሳሌ አሁን አካውንታንት ይላል፣ ሁለት ይላል። እስኪ እሱን እንየው። ቀጣሪ ከርነር ኢንተርናሽናል ፒኤልሲ ይላል። ትሬዲንግ ፒኤልሲ፣ የስራ ልምድ ሚድ ሌቨል ይላል። የስራ አይነት ፉል ታይም ሙሉ ሰዓት ነው ይላል። ደሞዝ ኔጎታያብል ይላል። የስራ ቦታ አዲስ አበባ ይላል። ለማመልከት የመጨረሻ ቀን ኦገስት 2020 ነው፣ 2020 ነው። እና በጣም እዚህ ጋር ይህን ስራ ከፈለጋችሁ የምትፈልጉ ሰዎች በዚህ ዲግሪ የተመረቃችሁ እዚህ ጋር መደወል ትችላላችሁ። ከፈለጋችሁም በኢሜይል አካውንታቸው ሰርች አድርጋችሁ እዚህ ጋር ማድረግ ትችላላችሁ። እና በጣም ብዙ የስራ አይነቶች አሉ እዚህ ጋር። አሁን ለምሳሌ አካውንታንት ላልሱም ሁማን ሪሶርት ኦፈር ይላል እዚህ ጋር ከፈለጋችሁ። ሲስተም ኢንጂነር ይላል እዚህ ጋር። ፕሮጀክት ፐርቸስ ይላል። በጣም ብዙ አሉ። ብቻ እንደምትወዱ ተስፋ አድርጋለሁ። እንግዲህ ቪዲዮውን ከወደዳችሁ ላይክ፣ ሼር አድርጉ። ደግሞ ቀጣዩም ላሳያችሁ ደግሞ ከዚህ ወጥቼ ማለት ነው። እሱም ይኸው እዚህ ጋር እንደምታዩት አዲስ ሾፒንግ ይላል። እሱን እነካና አሳያችኋለሁ። ስለ እሱ ግን ብዙዎቹ ይመሳሰላሉ። አንድ አይነት በጣም ብዙ የሚያመሳሰላችሁ ነገር አለ። ይሄኛውን መጀመሪያ ስከፍቱት ወይ ቁጥራችሁን ወይ ደግሞ በኢሜይል አካውንት ኮኔክት አድርጉትና ነው ከፍቱት። እንደዛ ነው የሚሰራላችሁ ማለት ነው። ይሄ ደግሞ ከዛ ለየት የሚለው እዚች ጋር የፈለጋችሁ ነገር ሰርች ማድረግ ትችላላችሁ ማለት ነው። ሰርች ጋር ካረጋችሁ የፈለጋችሁ ነገር ያመጣላችኋል ማለት ነው።
እዚህ ጋር በጣም ይቅርታ፣ እዚህ ጋር ኮኔክሽን ችግር አለ። ይቅርታ። ለምሳሌ እዚህ ጋር መኪናም አለ፣ ቤት፣ ጫማ፣ ልብስ፣ ሞባይል፣ ኤሌክትሮኒክስ እና ሌሎችም ይላል። የምትፈልጉት ነገር ካለ እዚህ ጋር ማግኘት ትችላላችሁ። ጫማዎች አሉ፣ ስልኮች፣ በጣም ብዙ ብዙ አሉ። እንግዲህ እዛ ያያችሁ ደውላችሁ ማግኘት ትችላላችሁ ማለት ነው። ቴሌቪዥን ከፈለጋችሁ አሁን እዚህ ያለ ቲቪ፣ የመስታወት ድንጋይ ይላል እዚህ ጋር፣ ሶስት ቁጥር ታርጋ፣ ሱዙኪ ሞተር ሳይክል ይላል፣ ጋላክሲ፣ በጣም ብዙ ነገሮች አሉ። ለምሳሌ አሁን ቤት፣ በቃ ቤት እስኪ እንየው። ቤት እና የሚሸጥ ቤት እና የሚከራይ ቤት በጣም ብዙ አሉ ማለት ነው። ሃውስ ኦፍ ሲል እዚህ ጋር በጣም በቃ የሚሸጥ ቤት እዚህ ጋር ያመጣላችኋል ማለት ነው። ትንሽ እንጠብቀዋለን እንግዲህ እሱ እንደ ዳታችሁ ፍጥነት ነው። ዳታችሁ ፈጣን ከሆነ ወዲያው ያመጣላችኋል። እኔ ግን ትንሽ ችግር አለው መሰለኝ። ቆይ እንጠብቀዋለን እንግዲህ። ለማንኛውም ቅርታ ኮኔክሽን ኢንተርኔት እየሰራ አይደለም ይላል። በቃ እዚህ ጋር ደግሞ ሞክር ማለት እችላለሁ። በቃ እናንተ ቅድም እንዳሳያችሁ በቃ በጣም ብዙ ነገሮች አሉ። እዚህ ጋር ደግሞ አዲስ ነገር ላሳያችሁ፣ ቤት ለመሸጥ ይላል። መሸጥ ከፈለጋችሁ ኢትዮጵያ ውስጥ በቀላል ይግዙ ይሽጡ ይላል። አዲስ ለመመዝገብ እዚህ ጋር እንጫናለን። ከዚህ በፊት ከተመዘገባችሁ ደግሞ ከታች ያለው እንጫናለን ማለት ነው። እዚህ ጋር እንደምታዩት እና እሱን ተጭነን የፈለግነው ፎቶ ሊጠይቅ ይችላል እና ዋጋ ምናምን እነግረዋለን። ከዛ ፖስት እናደርጋለን። ከዛ ቁጥራችን ማስገብተን ሰው ያንን ነገር ሲፈልግ ወደኛ ይደውላል ወይ ቴክስት ያደርጋል። ከዛ ከዛኛው ሰው ጋር ተገናኝተን መደራደር እንችላለን ማለት ነው፣ የምንገዛው እቃ ካለ እና በጣም አሪፍ አሪፍ ነገር ይዟል ብዬ አስባለሁ። በተለይ ስራ ፈላጊዎች እና ቤት ፈላጊዎች በቃ በጣም ብዙ ጥቅም አለው ብዬ አስባለሁ። ሞባይልም መግዛት ለፈለጋችሁ ሰዎች ውጭ ገና እዚህ ላይ በቃ ሰርች አድርጋችሁ አግኝታችሁ የምትፈልጉትን ነገር መርጣችሁ ዋጋውንም አጣርታችሁ የምትፈልጉትን አይነት ስልክ እና እቃ መግዛት ትችላላችሁ ማለት ነው። እንግዲህ ለዛሬ የያዝኩት መረጃ ይህን ይመስላል። ስለተከታተላችሁ አመሰግናለሁ። ግን ለዩቱብ ቻናል አዳዲስ የሆናችሁ ሰዎች ዩቱብ ቻናል ላይ አሽሊ አፕ ቲዩብ ይሰኛል። ቻናሉ ሰብስክራይብ አድርጉ ባካችሁ እና ደውል ምልክቱን በመጫን ኦል በማድረግ በየጊዜው የምለቃችሁ ቪዲዮዎች እንዳይመጣችሁ እና ስለተከታተላችሁ አመሰግናለሁ። መልካም ጊዜ። በቀጣይ ቪዲዮ እስክንገናኝ ቻው ቻው። አመሰግናለሁ።